ተናስተልን እንደምንላችኋል ተመልካቾቻችን ካማራ ቴሌቪዥን ዜና መጽሔታችን ተጀምሯል። አብርሃም አዳሙ ነኝ አብራችሁን ቆዩ። ስድስተኛውን ሀገራዊ ምርጫ ለማካሄድ ከግንቦት መጨረሻ እስከ ሰኔ መጀመሪያ ባለው ጊዜ ውስጥ ለማድረግ እቅድ መያዙን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ቦርዱ በመርጫው ወቅት ሊኖር በሚገባው የኮሮና ቫይረስ ወረርሽኝ ጥንቃቄ ዙሪያ ያተኮረ ምክክር ያካሄደ ነው። በመርጫው ወቅት አስፈላጊውን ጥንቃቄ ያደረጉ ምርጫን ለማካሄድ ተጨማሪ የሰው ኃይልና ተጨማሪ በጀት እንደሚያስፈልግ በመድረኩ ተገልጿል። ከመርጫ አስፈጻሚዎች በተጨማሪ አካላዊ ርቀትን የሚያስጠብቁ ሰዎች በየምርጫ ጣቢያዎች ያስፈልጋሉ ነው የተባለው። ምርጫውን በግንቦት የመጨረሻዎቹ 2 ሳምንታት አለያም በሰኔ ወር የመጀመሪያ 2 ሳምንታት ለማካሄድ የመነሻ ሐሳብ ቀርቧል። በዚህም ከታሳስ እስከ ጥር አጋማሽ ድረስ ለምርጫ አስፈጻሚዎች ስልጠና መስጠት፣ ከጥር አጋማሽ እስከ የካቲት 3ኛ ሳምንት የመራጮችን ምዝገባ ማካሄድ፣ ከየካቲት መጀመሪያ እስከ የካቲት አጋማሽ የጮች ምዝገባ፣ እንዲሁም ከየካቲት አጋማሽ እስከ ምርጫው ማካሄጃ ሳምንት ድረስ የምርጫ ቅስቀሳ ለማካሄድ መታቀዱን ቦርዱ አስታውቋል። ከምርጫው ጋር ተያይዞ የኮሮና ቫይረስ ወረርሽኝ ጥንቃቄን የሚከታተል ግብረ ኃይልም እንደሚቋቋም መግለጹን ኤፍቢሲ ዘግቧል። የብርሃን በጣ ሰብላቸው ላውደመባቸው አርሶ አደሮች ተገቢው ድጋፍና መልሶ ማቋቋም በትኩረት እንደሚሰራ የግብርና ሚኒስቴር አስታወቀ። ከሰሜን ሸዋ ዞንና ከኦሮሞ ብሔረሰብ አስተዳደር የተውጣጡ የወጣት አደረጃጀትና አመራሮች በአንኮበር ወረዳ የደረሱ ሰብሎችን ሰብስቧል። ሀብታሙ ዳኛቸው ዝርዝር አለው። አርሶ አደር ንጋቱ ዘውገ ባንኮበር ወረዳ አልዩአን ባቀበሌ ነዋሪ ሲሆኑ በቀበሌያቸው ተከስቶ የነበረውን የብርሃን በጣ ለመከላከል ብርቱ ጥረት ሲያደርጉ እንደነበረ ይናገራሉ። በተደረገላቸው የጉልበት እገዛ የደረሱ ሰብሎቻቸው የተሰበሰበላቸው አርሶ አደር ንጋቱ ምስጋናቸውን አቀርበዋል። እጭስም በዚህ በቋቋቴም በፊሽካም እየታገል ነበር ያለ ነው። ስራቸውን ትተው በዚህ በፀሐይ ባህሪር መተው ለኛ መርዳታቸውን በመርዳታቸው በጣም ምስጋና እናቀርባለን። እንደ አርሶ አደር ንጋቱ ሁሉ ለሌሎች አርሶ አደሮች የደረሱ ሰብሎችን በመሰብሰብ አጋርነታቸውን ያሳዩ በሰሜን ሸዋ ዞንና ከኦሮሞ ብሔረሰብ አስተዳደር የተውጣጡ የወጣት አደረጃጀቶችና አመራሮች ለአርሶ አደሩ አለኝታ መሆናችንን ለማስመስከር በሰብል ስብሰባ ስራው ተሳትፈናል ይላሉ። ሰብሉን ከስሩ የመሻማት ስራ ስለሆነ የመተጋገዝና የመረዳዳት የወንድማማችነት እና ከጎን ለጎን የምንቆም መሆናችንን አንድ መሆናችንን የምናሳይበት ቀን ነው። አርሶ አደሩ ልፋት እጁ እንዲገባ በተባይም ሆነ በሌላ አደጋ እንዳይባክንበት እንዳይጠፋበት ለወገን ደራሽ ወገን ነው በሚል አለኝታነታችንን ለመግለጽ እዚ ድረስ መተን አርሶ አደሩን እያገዝን እንገኛለን። በጣም ደስተኛ ነኝ። ባንኮበር ወረዳ ከሚገኙ 19 ቀበሌዎች መካከል በ14 ቀበሌዎች ላይ በ3300 ሄክታር መሬት የብርሃን በጣ ክስተት ማጋጠሙን የተናገሩት የወረዳው ምክትል አስተዳዳሪ አቶ ታደሰ ፈቅ ይበሉ የብርሃን በጣ መንጋው ባስከተለው ጉዳት በ1092 ሄክታር ላይ የሚገኘን የደረሰ ሰብል መጉዳቱን ይናገራሉ። የሰሜን ሸዋ ዞን ግብርና መምሪያ ኃላፊ ወይዘሮ መሰረት ኃይሌ በበኩላቸው በዞኑ በ12 ወረዳዎች ያጋጠመውን የብርሃን በጣ ክስተት በ26000 ሄክታር የደረሱ ሰብሎች ላይ ጉዳት አስከትሏል። የጉዳቱን መጠን ለመቀነስም የደረሱ ሰብሎችን የመሰብሰብ ስራ በህዝብ ንቅናቄ እየተሰራ ነው ብለዋል። ድጋፍ የሚያስፈልጋቸውን ወረዳዎች እየለየን ንቅናቄው ቀጥሏል። እስካሁን ወደ 83000 ሄክታር መሰብሰብ የቻልንበት ሁኔታ ነው ያለው። በተለይ የደረሱ ሰብሎች ከደረሱ ሰብሎች ውስጥ አንዱ ጤፍ ነው። ጤፍ በስፋት እየተሰበሰበ ያለበት ሁኔታ ነው ያለው። የማሽላ ሰብል ገና ስለሆነ ያው መከላከል ስራ ነው መስራት ያለብን። የብርሃን በጣው በደረሱ ሰብሎች ላይ ጉዳት እንዳያስከትል የወጣቶች ሚና ከፍተኛ ሊሆን ይገባል የሚሉት የአማራ ክልል ሴቶች ህጻናትና ወጣቶች ጉዳይ ቢሮ ምክትል ቢሮ ኃላፊው አቶ አባይነህ መላኩ በበጋ ወራት የሚሰሩ የበጎ ፍቃድ ስራዎችን ማጠናከር ተገቢ ነው ብለዋል። የበጎ ፍቃድ ተግባር በተለይም ደግሞ ክልሉ አሁን በተፈጥሮም በሰው ሰራሽም ያጋጠሙ ችግሮችን እና ህብረተሰቡና ህዝብን ለመድረስ ወጣቶች ያደረጉት ያለው አስተዋጽኦ ከወጣቶች አልፎ ሴቶችም ከፍተኛ አስተዋጽኦ ያደረጉ ነው። ህብረተሰቡም እየተባበረ ነው። ወደ ዜግነት እያደገ ነው። የግብርና ሚኒስትር ደኤታ ወይዘሮ አይናለም ታደሰ ጉዳት የደረሰባቸውን አርሶ አደሮች የምግብና መሰረታዊ ፍላጎቶቻቸውን ለማሟላት መልሶ ማልማት ላይ በትኩረት እንደሚሰራ ለአማራ ቴሌቪዥን ተናግረዋል። የብርሃን በጣው በሰብላቸው ላይ በእህላቸው ላይ ከፍተኛ ጉዳት ያደረሰባቸው አርሶ አደሮች አሉ። እነሱ እንዲቋቋሙ ለማድረግ
በመሰረታዊነት የምግብና ሌሎች መሰረታዊ ፍላጎቶቻቸው ላይ ችግር እንዳይገጥማቸው የመለየት ስራ ይሄን የሚመለከተው የአደጋ መከላከል እና ዝግጁነት ኮሚሽን እየሰራ ነው ያለው። እንደ ግብርና ሚኒስቴር ደግሞ መልሶ ማልማት በሚቻልባቸው አካባቢዎች አሁን በሚቀጥለው በልግም እንደዚሁም ደግሞ በመስኖ መልሶ ለማልማት የሚያስችሉ ቅድመ ዝግጅቶች እየተደረጉ ነው ያለው ማለት ነው። በሀገር አቀፍ ደረጃ በመስኖ አውታሮችና የተለያዩ የውሃ ማራጮችን በመጠቀም 1.15 ሚሊዮን ሄክታር መሬትን መልሶ ለማልማት መታቀዱን ከግብርና ሚኒስቴር ያገኘነው መረጃ ያመለክታል። በተደጋጋሚ በውሃ መጥለቅለቅ ጉዳት የሚደርስባቸውን አርሶ አደሮች ችግር በዘላቂነት ለመፍታት ጥረት እያደረገ መሆኑን የፎገራ ወረዳ አስተዳደር ችግሩ በሚከሰትበት አካባቢ ቢገኙ አርሶ አደሮችም ለመፍትሄው ተባባሪ እንዲሆኑ የወረዳው አስተዳደር ጥሪ አቅርቧል። አሻግሬ መንገሻ። በደቡብ ጎንደር ዞን የሚገኘው የፎገራ ወረዳ ካለው መልክዓ ምድራዊ አቀማመጥ አኳያ በወንዞችና በጣና ሐይቅ ዙሪያ የሚገኝ ነው። ይህ በመሆኑም በየዓመቱ የአካባቢው አርሶ አደሮች በጎርፍና በውሃ መጥለቅለቅ ጉዳት ይደርስባቸዋል። የአርሶ አደሮችን ችግር በዘላቂነት ለመፍታት ከክልል እስከ ፌዴራል የተለያዩ ጥረቶች እየተደረጉ ቢሆንም አርሶ አደሮች አካባቢያቸውን የመልቀቅና ወደ ተሻለ ቦታ የመስፈር ፍላጎት አይታይባቸውም። አሳው አጣማ ምን ወጣለው እና የኛ መቆ ምን መሰለ አሁን አሳ ደርቆ ታረጉ መሞት ነው። ሰውስ አሁን አዚ ለመደሱ አንድ ባራ ወስደ በጥለው መሽ ለምደ የዋሳ ማለት መስዋዚ መስዩ ነው ወራ አዚ አበራ እንዴት አርጎ ይችላል ሲጀምር እና ያስተውን ድረስ ያውን አገሩና ይለቅም መንግስት ለግዳ እንደቅጣጨ በሆ ጉዳይ ይዋይበት እንጂ አገሩ ለቆ ሰው ወጣ በጥለው አይወጣም። እኛ ምንለው መቼም ይሄው ኖርም ስንኖር በእኛም በሃቶ በክማንቶቻችን ምንኖርበት ቦታው ስለሆነ የተለምዶ ቦታው ሆኖ ይሄው የምንለውች ግድብ ተገደበች የምትባለው ተገልጣልን እቺው ተንከለዋውሰን እንደ አባቶች እንደነታችን እዚሁ መኗሪያ ሆነ ብን ህይወታችን እስከሚያልፍ እቺው ሆዋ በተቀደድ ነው ፈቃዳችን። የፎገራ ወረዳ ምክትል አስተዳዳሪ አቶ አለባቸው ደጀን የተሻለ ግንዛቤ ያላቸውን አርሶ አደሮች ይዘን ያለውን አመለካከት ለመቀየር እንሰራለን ብለዋል። አመራር አለ፣ የተሻለ ግንዛቤ ያለው አርሶ አደር አለ። እነሱን ዘን እነሱ የተሻለ ነገር ሲያዩ ብሶቱ ወደዛ ያመጣቸዋል። ብሶቱ ማለት ነው አሁን ያለው ብሶት የትም የሚያስወጣ ብሶት ነው እነት ለመናገር ማለት ነው። ስለዚህ አሁን ብሶት አለ፣ የተሻለ ግንዛቤ ያለው የህብረተሰብ ክፍል አለ። እኛም እንሰራቸው ስራዎች አሉ፣ የሚቀርቡ አማራጮች አሉ። እነዚህ ሲደመሩ ያን ሐሳብ ይቀይሩታል ብለን እናስባለን። ዝም ብለን ድፍን ብለን ፎገራን ተለቃለ ሲባል ፎገራ በጣም ለማገር ስለሆነ መንግስት ለሌላ ፈልጎታል የሚል ሐሳብ ነው የነበራቸው። ለኛ አስዋል የሚል ፍላጎት አልነበራቸውም ጥርጣሬውም ማለት ነው። አርሶ አደሮች ላይ በየአመቱ የሚደርሰውን የውሃ መጥለቅለቅ ችግር በዘላቂነት ለመፍታት ለክልልና ለፌደራል ባለስልጣናት በጥናት እንዲመለስ ጥያቄ አቅርበናል ብለዋል ምክትል አስተዳዳሪው አቶ አለባቸው ደጀን። ለፌደራል መንግስትም በዚህ በኩል የሆነ ዲዛይን ጥናት እንዲጠና ለክልል መንግስትም በምክትል ፕሬዝዳንቱ በሚኒስተር ደረጃም ለምክትል ጠቅላይ ሚኒስተሩ ለህዝብ ተወካዮች ለሁለቱም ለክልልም ለፌደራል አፈጉባኤዎች ለብልጽግና ፓርቲ በፌደራል ደረጃ በጠቅላላ እነሱ ይሄንን ጉዳይ ጥናታዊ በሆነ መንገድ በዞኑ በወረዳው ብቻ የሚመለስ የክልሉ ብቻ አጀንዳ እንዳይሆንም በፌደራል ደረጃም የጋራ ጥናት ተደርጎበት መፍትሄ እንዲሰጥኛ ጥያቄዎችን አቅርበናል። እነሱም አጀንዳውን ይዘውታል። ንጹህ የልማት ቦታ መንገድ የተመቻቸለት አሰራሩ ዘመናዊ የሆነ በጋራ ያሰራር ስልት ውስጥ ገብቶ ሊያሰራ የሚችል ምቹ ሁኔታ ፈጥሮ አካባቢውን ቀጥታ የልማት የሰብል ማምረቻ ማድረግ። በፎገራ ወረዳ በዘንድሮ ክረምት በደረሰው የጎርፍና የውሃ መጥለቅለቅ አደጋ ከ10 ሺህ በላይ የህብረተሰብ ክፍሎች ለጉዳት መዳረጋቸውንና ከ6 ሺህ ሄክታር በላይ የሰብል ማሳ መውደሙን ከወረዳው ያገኘነው መረጃ ያመለክታል። በቂ ቅድመ ዝግጅት ሳይደረግና ከመንግስቱ ቅና ውጪ መንገድን መዝጋት ተገቢ እንዳልሆነ የትራንስፖርት ሚኒስቴር አስታወቀ። እንደዚህ አይነት ችግሮች በቀጣይ እንዳይከሰቱ ከሚመለከታቸው አካላት ጋር በጋራ እንደሚሰራ የትራንስፖርት ሚኒስትሯ ወይዘሮ ዳግማይት ሞገስ ተናግረዋል። ንጉስ ድረስ።
የትራንስፖርት ሚኒስቴር የ2013 በጀት አመት የመጀመሪያ ሩብ አመት እቅድ አፈጻጸሙን በባህር ዳር ከተማ ገምግሟል። በዚህ የግምገማ መድረክም ሃይማኖታዊና ህዝባዊ በዓላትን በአዲስ አበባ ለማክበር በሚል ወደ አዲስ አበባ የሚደረግ የትራንስፖርት እንቅስቃሴ መዘጋቱም የትራንስፖርት ተጠቃሚዎችን ለከፍተኛ እንግልት ዳርጓል የሚል ሐሳብ ቀርቧል። በዚህ ጉዳይ ላይ አስተያየት የሰጡት የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ለክልሎችም ሆነ ለሚኒስቴር መስሪያ ቤቱ እቅና ሳይፈጠር መንገድ መዘጋቱ ዜጎችን ለእንግልት ዳርጓል ብለዋል። ፌደራል መንግስት የሚሰሩ መንገዶችን የማስተዳደር ኃላፊነት የፌደራል ተቋም ነው። በነዛ መንገዶች የሚኖር የትራንስፖርት አገልግሎት አሰጣጥን የሚከታተለው የፌደራል ትራንስፖርት ባለስልጣን ነው። የፌደራል ትራንስፖርት ባለስልጣንም መረጃ እንደሌለው አረጋግጫለሁ። የክልል ትራንስፖርት ኃላፊዎችም መረጃ የላችሁም። እንደ ትራንስፖርት ሚኒስቴርም ይሄንን ማስተዳደር ያለበት አካል ኦቨርሲ ማድረግ ያለበት አካል መረጃ የለውም። ስለዚህ እየገነባ ነው ያለነው የፌደራል ስርዓት የፌደራል ተቋሙ ሁሉ የድርሻውን እየወሰደ የሚፈጽምበት የክልል መንግስታትም ኃላፊነታቸውን ወስደው የሚፈጽሙበት ለህዝባችን የጋራ ደህንነት የምናረጋቸው ጉዳዮች ደግሞ የህዝባችንን ደህንነት ማረጋጋት በሚችልበት መልኩ መረጃዎች ቀድመው ታውቀው ቅንጅት ተፈጥሮ ኮኦርዲኔትድ በሆነ መንገድ ሊከድ ይገባል እንጂ ለህዝብ ደህንነት ብለን ህዝብን መልሰን ችግር ውስጥ መክተት ትርጉም የሚሰጥ አይደለም። የዜጎችን ደህንነት ለመጠበቅ በሚል ተገቢው ቅድመ ዝግጅት ሳይደረግ መንገድ መዝጋት ሌላው ማህበረሰብ ለእንግልት ይዳረጋልና በቀጣይ መታረም አለበት ብሏል የትራንስፖርት ሚኒስትሯም። ኢንቴንሽኑ ህዝብ መጠበቅ ነው። ውጤቱ ግን ፕራክቲካሊ በመሃል መጉላላትን ማምጣት እየሆነ ስለመጣ በመናበብ በስሙዝ መናበብ ብዙ ነገሮችን ማረም ይቻላል። እንደዚህ አይነት የተንጠባጠቡ አካሄዶች ዋጋ ስለሚያስከፍሉ ህዝባችንንም ወደ ቅሬታ ስለሚያስገቡ ማረም ያስፈልጋል የሚለውን ለማንሳት ነው። በቀጣይ መሰል ድርጊቶች እንዳይከሰቱ ከክልል መስተዳደሮችና ከጸጥታ መዋቅሩ ጋር በትኩረት ይሰራል ብሏል የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ። ከጸጥታ መዋቅሩ ጋር መነጋገር አለብን። እንደ ትራንስፖርት ሚኒስቴር ከሚመለከታቸው የክልል ርዕሰ መስተዳድሮች ጋር መነጋገር አለብን። የመንግስት ህግንና ጸጥታን ደህንነትን የማስከበር አቅም እያደገ እየመጣ እንዳለ አይተናል። እዚህም ላይ የቀረውን ስራ ደግሞ ከሚመለከታቸው አካላት ጋር ሆኖ ማረም ያስፈልጋል። የኮሮና ወረርሽኝን በመከላከል ትምህርት ለመጀመር የሚያስችለውን ቅድመ ዝግጅት አጠናቆ ተማሪዎችን ለመቀበል ዝግጁ መሆኑን የጎንደር ዩኒቨርሲቲ አስታውቋል። ዩኒቨርሲቲው ሰላማዊ መማር ማስተማር ስራውን ለማስቀጠል ባለፈው አመት የጀመረውን የጎንደር ቃል ኪዳን ቤተሰብን ለማስቀጠል ዝግጁ መሆኑን ገልጿል። ለምስጋና ብርሃኔ ዘገባ ሰለሞን አሰፌ። የጎንደር ዩኒቨርሲቲ በኮሮና ቫይረስ ምክንያት ተቋርጦ የነበረውን የመማር ማስተማር ሂደት ለማስቀጠል እየሰራ መሆኑን ገልጿል። ዩኒቨርሲቲው በሽታውን በመከላከል የመማር ማስተማሩን ስራ ለማስቀጠል በቂ ዝግጅት ማድረጉን የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን ተናግረዋል። በለይቶ ማቆያነት ሲያገለግሉ የነበሩ የተለያዩ ህንጻዎች የጸረ ቫይረስ ኬሚካል ርጭት እንዲደረግ የማድረግና ግቢውን የማጽዳት ስራ ሲሰራ ቆይቷል። የተለያዩ ህንጻዎች መማሪያ ክፍሎች፣ ቤተ ሙከራዎች፣ ቤተ መጻሕፍት እና የተማሪ መገልገያ የምንላቸው ጥገና እና የቀለም ቅብ የሚያስፈልጋቸው ህንጻዎች ጥገናም ተደርጓል። ዶክተር አስራት የመማር ማስተማር ሂደቱን ለማስቀጠል በአለም ጤና ድርጅትና በጤና ሚኒስቴር የተቀመጠውን የኮሮና ቫይረስ ለመከላከል የሚያስችሉ አሰራሮችን ጠብቆ ዩኒቨርሲቲው ተማሪዎችን እንደሚቀበል ነው የገለጹት። አንድ ክፍል ውስጥ ሊኖሩ የሚገባቸው የተማሪዎች ቁጥር፣ በዶርም ውስጥ ሊኖሩ የሚገቡ የተማሪዎች ቁጥር፣ በቤተ መጻሕፍት፣ በቤተ ሙከራ፣ በካፍቴሪያዎች ሊኖረው የሚገባውን የተማሪዎች ቁጥር የመወሰንና ይህንንም ዝግጁ የማድረግ ስራ ሌላው ስንሰራው የቆየን ስራ ነው። በዚህ መሰረት በአንድ ዶርም ውስጥ ከአራት በላይ ተማሪ ሊኖር አይችልም። ዩኒቨርሲቲው ተማሪዎች በሚገቡበት ጊዜም ቫይረሱን የሚከላከሉበትን ግብዓት ለማሟላት ጥረት እየተደረገ መሆኑን ጠቅሰዋል።
የተለያዩ የተማሪዎች አደረጃጀቶች ስለ ቫይረሱ ግንዛቤ ኑሯቸው ትምርታቸውን እንዲከታተሉም ይሰራል ብለዋል። ተማሪዎቻችን ሙሉ በሙሉ እንደገቡ እነዚህ አደረጃጀቶች ሙሉ በሙሉ እንደገቡ ስልጠናው ይሰጣቸዋል። ተማሪዎቻችን የሚገቡት የሳይንስና ከፍተኛ ትምህርት ሚኒስቴር ባወጣው መርሃ ግብር መሰረት ከጥቅምት 28 እስከ 30 ነው። ከህዳር 1 ጀምረን ትምርት እንጀምራለን። ከባለፈው የትምርት ዘመን ካጋጠሙ ችግሮች በመነሳትም የመማር ማስተማሩን ሂደት ሰላማዊ ለማድረግ በግቢ ውስጥ የደህንነት መቆጣጠሪያ መሳሪያዎች መገጠማቸውን የተነገረው ዩኒቨርሲቲው ሰላማዊ የመማር ማስተማር ስራውን ለማረጋጋት ባለፈው አመት የተጀመረው የጎንደር ቃልኪናን ቤተሰብ ሚናም ከፍተኛ በመሆኑ ዘንድሮም ተጠናክሮ እንዲቀጥል እየተሰራ ነው ብለዋል። ምንም አይነት ችግር በዩኒቨርሲቲያችን እንዳይከሰት ለማድረግ ነው እየሰራን ያለ ነው። ወደ የቤተሰቦቻቸውም በበሽታው ምክንያት ሂዱ ሲባልም አውሮፕላን ሳይቀር የአውሮፕላን ትኬት ሳይቀር ቆርጦ የሰደደ ወላጅ አለ። ስለዚህ ይሄ እጅግ የሚያኮራ ተግባር በመሆኑ የጎንደር ከተማ ህዝብ ነዋሪዎች ሊመሰገኑ ይገባል። እኛም ይሄንን ፕሮጀክት አጠናክረን ለመሄድ ራሱን የቻለ ማስተባበሪያ ጽህፈት ቤት አቋቁመናል። በጎንደር ከተማ ከደረጃ በታች የሆኑ አራት ትምህርት ቤቶችን በዓለም አስተባባሪነት ገንብተው ለሚያስረክቡ አካላት እውቅና ተሰጠም። በከተማው ከሚገኙ ትምህርት ቤቶች ከ97 በመቶ በላይ ከደረጃ በታች እንደሆኑም ታውቋል። ፍጹም ያለም ብራን ገብሩ ዝርዝር ልኮልናል። እኛ ትምህርት ቤት ላይ ያለው ተጨባጭ ሁኔታ ምንድነው? መማሪያ ክፍሎች መስኮታቸው የተሰባበረ፣ በር የሌላቸው፣ ወለላቸው አቧራ የተዋጠ፣ መቀመጫ ወንበራቸው የተሰባበሩ በመሆናቸው የተነሳ ለመማር ማስተማር ምቹ አይደሉም። ተማሪ ምቹ ሁኔታ ሲፈጠርለት ነው ቁጭ ብሎ ትኩረቱ ወደ መምህሩ ስቦ የሚማረው። ችግር ካለ ግን ጊዜያችን በአግባቡ ይባክናልኝ። ይህን አስተያየት የተናገሩት በጎንደር ከተማ በፈለጋ ቢዮት አንደኛ ደረጃ ትምህርት ቤት የሚያስተምሩ መምህራን ናቸው። ትምህርት ቤቱ ከደረጃ በታች መሆኑ ለመማር ማስተማር አስቸጋሪ እንደሆነ የገለጹትን ሀሳብ የትምህርት ቤቱ ምክትል ርዕሰ መምህር ሳሙኤል ማስረሻ ይጋራሉ። መንግስት ስታንዳርዱን በጠበቀ ትምህርት ቤት ተማሪዎችን አስተምራለሁ ከሚለው አንጻር ፍጹም የሚቃረን ሆኖ ይገኛል። ስለዚህ ትምህርት ቤታችን ከስታንዳርድ በታች መሆኑ መማር ማስተማሩ ላይ እንቅፋት ፈጥሮብናል። ለአብነት የፈለጋ ቢዮት አንደኛ ደረጃ ትምህርት ቤትን ተመለከትን እንጂ በጎንደር ከተማ ያሉ ትምህርት ቤቶች ከ97 በመቶ በላይ ከደረጃ በታች ናቸው። የከተማው ትምህርት መምሪያ ኃላፊ አቶ አክሊሎ እንደማገኝ ተማሪዎች ጥራት ያለው ትምህርት እንዳያገኙ የትምህርት ግብዓት ችግር ትልቅ እንቅፋት እንደፈጠረ ገልጸዋል። ያለምቹ ሁኔታ ተማሪዎች እንዲማሩ ይገደዳሉ ማለት ነው። ምቹ ሁኔታ ከሌለ ደግሞ ተማሪው ነቅቶ ትምህርት ሊከታተል አይችልምና የግብዓት መጓደል ለትምህርት ጥራት ትልቅ አስተዋጽኦ ነው ያለው ማለት ነው። ትምህርት ቤቶች አሁን 97.3% ከደረጃ በታች ናቸው። የጎንደርና አካባቢው አልማ ማስተባበሪያ ጽህፈት ቤት ኃላፊ አቶ አለይን ጓዴ በተያዘው አመት የትምህርት ቤቶችን ችግር ለመቅረፍ ከህብረተሰብ ተሳትፎና ከፕሮጀክቶች 77 ሚሊዮን ብር ለመሰብሰብ መታቀዱን አሳውቀዋል። አራት ድርጅቶች አራት ትምህርት ቤቶችን ተረክበው ደረጃቸውን ሙሉ በሙሉ በድርጅቶቹ ወጪ ለማሻሻል ቃል የገቡበትና በዚህም በምክር ቤቱ ስም ከምስጋና ጋር ቁልፍ ርክክብ የምናደርግበት እለት ነው። በከተማው በአጠቃላይ ወደ 42 ትምህርት ቤቶች ከደረጃ በታች ናቸው። የነዚህን ትምህርት ቤቶች አጠቃላይ ገጽታ ለማሻሻል ከህብረተሰቡ ወደ 36 ሚሊዮን ብር ለማሰባሰብ ጸድቋል። እንደዚሁም በፕሮጀክት ከ41 ሚሊዮን ብር በላይ ለማሰባሰብ ጥረት እየተደረገ ነው። እውቅና ከተሰጣቸው አካላት ውስጥ የቀድሞ የፈለጋ ቢዮት አንደኛ ደረጃ ትምህርት ቤት ተማሪዎች ጥምረት ይገኝበታል። ትምህርት ቤቱ ያለበትን ችግር በማየት ደረጃው እንዲሻሻል እንደሚሰሩም ነግረውናል። የተማርንበት ትምህርት ቤትም ሂደን በምናይበት ሰዓት እጅግ በጣም በፈራረሰ በወዳደቀና በከተማው ስታንዳርድ ሊመጥን በማይችል ሁኔታ ስላገኘ ነው የቀድሞ ተማሪዎች በመሰባሰብ ይህንን የማሳደግ ስራ ለመስራት ነው የተነሳሳንበት ዋናው አላማ። አልማ የትምህርት ቤቶችን ገጽታ ለመቀየር የሚያቀዳቸውን እቅዶች ወደ ተግባር በመቀየር ረገድ ርብርብ እንደሚደረግ የጎንደር ከተማ አደረጃጀት ዘርፍ ኃላፊው አቶ አደራጀ ኋላ በገልጸዋል። በየማህበረሰቡ የህብረተሰብ ክፍል እያገኘን እያዋየን አልማ ከተማችን እየቀየረ ያለ መሆኑን እያሳየና ጋን በጠጠር ይደግፋል ነውና ህዝቡ እንዲያግዘን እያደረግን ያለ ነው። በዚህ መሰረት ነው እንግዲህ የከተማው አመራር በራሱ 50% ወስኖ ወደ ህዝቡ የገባው። ጎንደር ዩኒቨርሲቲ፣ ጎንደር ብቅል ፋብሪካ፣ የፈለጋ ቢዮት የቀድሞ ተማሪዎች ጥምረትና ኢንጂነር አክሱማይት አብርሃ አራቱን ትምህርት ቤቶች እንዲሰሩ በምክር ቤቱ ስም እውቅና የተሰጣቸው አካላት ናቸው። ለአማራ ብዙሃን መገናኛ ድርጅት ለተጠናቀረው ዘገባ ፍጹም ያለም ብራን ገብሩም ከጎንደር። ከመብራት ቆጣሪ ክፍያ መጨመር ጋር ተያይዞ ቅሬታ እየፈጠረባቸው መሆኑን የባህር ዳር ከተማ ነዋሪዎች ተናገሩ። በኢትዮጵያ መብራት ኃይል የባህር ዳር ዲስትሪክት በበኩሉ ችግሩ የተፈጠረው በየጊዜው የቆጣሪ ንባብ ማድረግ ባለመቻሉ ነው ብሏል። በቀጣይ ችግሩን ለመፍታትም አዲስ የአሰራር ስርዓት ተዘርግቷል ነው ያለው። ንጉስ ድረስ
ከቅርብ ጊዜ ወዲህ በባህር ዳር ከተማ ለተለያየ አገልግሎት ቆጣሪ ያስገቡ ሰዎች ከመጠን በላይ ክፍያ መጠየቃቸውን ተከትሎ ቅሬታቸውን ሲያሰሙ ይስተዋላል። የአማራ ቴሌቪዥንም በኢትዮጵያ ኤሌክትሪክ አገልግሎት በባህር ዳር ዲስትሪክት በቁጥር 1 አገልግሎት መስጫ ማዕከል ተገኝቶ ቅሬታ አቅራቢዎቹም ለመኖሪያ ቤት እስከ 14000 ብር ክፍያ ተጠይቀናል፣ ይህ እንዲስተካከል ለመጠየቅም ወደ ተቋሙ ስንሄድ መልካም አገልግሎት ያገኘን አይደለም ሲሉም ተናግረዋል። ስራ አስኪያጁንም አቤት ባለክስም ስራ አስኪያጁን እነሱን ጠይቃቸው ነው የሚለኝ ምን መፍትሄ ላገኛል ቻል። አሁን እዚህ ስትገባ አሁን ያለው በሙሉ ቅሬታ ሰሚ ነው። ቅሬታ ስትገባ ግን አንድ የሚፈጠምለት ሰው የለም። ያከብር ሰው የለም እዚህ ውስጥ። ቢያንስ እኮ ከዚህ ማታውቁ ክፍል ካለ ከዚህ ክፍል ወደዚህኛው ክፍል ሂድ እስቲ ያስተናግዱን ብለው የሚመለስ ሰው የለም። ስታነግራቸው አይ እኔ አይደለሁም በቃ እኔ አይደለሁም በቃ ምንድነው ኬሽ ሞባይል ነው ዛሬ ተይዞ ያለ ያን ኬሽ ሞባይል እንዲያደረገ በስራት እንኳን ደግሞ ዞሩን የሚያናግር ሰው የለም። ይህ ችግር ለምን ተፈጠረ ስንልም የማዕከሉን ስራ አስኪያጅ አቶ መንግስት ወርቅነህን ጠይቀናል። መጀመሪያ ላይ ያው የንባብ ተደራሽነት ባለማድረግ ሁኔታ የመጣ ይሄ መሳሪያ የሚመጣው ሲማሪያ የሚባል ማንበቢያ መሳሪያ የሚመጣው የደንበኞችን ችግር ለመፍታት ነው አንዱ የመጀመሪያው። ሁለተኛ ደግሞ ያው ለተቋሙ በተሻለ ሁኔታ ገቢዎችንም ኮሌክት ለማድረግ ይመች ዘንድ ተብሎ ነው የመጣው እና ምንድነው አንባቢዎቹ በአግባቡ ተደራሽ ባለማድረግ የነበረ ሁኔታ ነበር ይሄ ሊጠራቀም ይችላልበት ሁኔታ ማለት ነው። ከቅሬታ አቅራቢዎቹ አስተያየት በተጨማሪ በተቋሙ ያገልግሎት አሰጣጥ ዙሪያ ቀልጣፋ ያለመሆንና ደንበኞችን ለእንግልት የሚዳርግ እንደሆነም የአማራ ቴሌቪዥን ባደረገው ቅኝት ታዝቧል። በዚህም ለደንበኞች መልካም አገልግሎት መስጠት ለምን አልተቻለም የሚል ጥያቄንን ማስተናል። ፕሮግራሙን ያለመጠበቅ ሁኔታ አለ። መደራረብ ከከፈሉ በኋላ ወራቶችን ሳይጠብቁ ደግመው መጥተው የመጠየቅ ሁኔታዎችን የሚያደርጉበት ሁኔታ አለ። ያን ደግሞ በማስተዋቂያ መቼ ወር የቀበሌው ከፋፍለን መክፈል እንዳለበት አናውንስ አድርገናል። ያንን ግን ያለመጠበቅ ሁኔታ አለ ከከስተመሮቹ ጋር እንጂ እኛ በየፕሮግራሙ ያለውን ደንበኞቹም ሳይመጡ ቁጭ ብለን አስቀድመን የደንበኞቹ ቢል እንዲለቅላቸው ኤክሴፕሽን ላይ ቁጭ ብለን እየሰራንበት ያለው ሁኔታ አለ። እውነት ለመናገር ከመጀመሪያችን ከነበርንበት ሁኔታ ላይ አሁን ግን የተሻለ አገልግሎት እየሰጠን ያለንበት ሁኔታ ነው ያለው። ከአዲሱ የተቋሙ አሰራር ጋር ተያይዞ ደንበኞች የሚጠበቅባቸውን ክፍያ መክፈል አለመቻላቸውም በአሰራሩ ላይ ውስንነት ፈጥሯል ያሉት ስራ አስኪያጁ በቀጣይ ወጥ የሆነ አሰራር ለመዘርጋት በትኩረት እንደሚሰሩም ገልጸዋል። ሰዓቱንና ጊዜውን ጠብቆ ያለመክፈል ማለት ያው ከአዲሱ ሲስተም አሰራር ጋር ሁኔታ ጊዜያቸውን ታይም ስኬጁሉን ያለመጠበቅ ሁኔታ አለ ደንበኞቹ ማለት ነው። ያ ደግሞ ምንድነው እኛም ተከትለን የቆረጣ ቅጠላ ስርዓት አለማድረጋችን የተወሰነ ውስንነት አለ። አሁን ግን አግሬሲቭሊ ይዘነዋል። የቆረጣ ቅጠላውን ደንበኛውን በመነካካበት ሰዓት ጊዜውና ሰዓቱን ጠብቆ ሲከፍል የኪሎዋቶቹ እንዳይጠራቀሙ የምናደርግበትን የአሰራር ስርዓት ዘርግተናል። ህገወጥ የአሳ አስጋሪዎች በጣና ሐይቅ የአሳ ዝርያዎች ላይ ጥፋት እያደረሱ እንደሆነ በባህር ዳር ዩኒቨርሲቲ የግብርናና አካባቢ ሳይንስ ኮሌጅ አስታወቀም። በአሳ ሀብቱ ላይ ለሚደርሰው ጉዳት አጥማጆች የሚጠቀሙት ቀጭን መረብ ቀዳሚው ምክንያት ነው ተብሏል። ብርቱካን ታየ። ወጣት መልካም ጋሻው በደራ ወረዳ ቆራጣ ቀበሌ ነዋሪ ነው። በጣና ሐይቅ ላይ አሳ ያሰገሩ ከሚተዳደሩ 5500 አሳ አስጋሪዎች አንዱ ነው። ከቅርብ ጊዜ ወዲህ እየተስፋፋ የመጣው ህገወጥ አስጋሪዎች የአሳ ሀብቱ ክፉኛ እየተጎዳ መምጣቱን ያነሳል። በጣና ሐይቅ ብቻ የሚገኙ ነጭ አሳ ዝርያዎችም እንዲጠፉ እያደረጉ መሆናቸውን ይናገራል። ብርብራ ሚንባር የሚሰደዱ አሉ። በሱ ያለግባ ጫጩቶች ይጎዳሉ። በዛ ሁሉ በዛ ቢሰራ የተለያዩ ነገሮች ጥቅም ይኖረዋል። ግን አሁን ምን ነው ያለግባ ብሮ ጫጩቶ የሚገርም ከትናንት ጀምሮ ተሰዶ ነበር። ትናንት በጣም ወድሟን በጣም ብዛት ነው ወደሙ። ግን እኛም ያን ዙሮ መቆጣጠር አንችልም። የሚተከታተልሽ የለም ዙሮ መረብ መርጦ እኮ ማዝ ችግር የለውም አይደለም። ግን ዝም ብሎ በጠባብ መረብ ነው የሚሰሩት። ቀጥታ ሲፈልጉ ለማዝነቱ ጫጩቶች ጉላ አፍነው የመውሰድ ያስገድዶ እንደም ከዛም ደግሞ በብርበራ ምናምን ያጎዳቸዋል እንዳለ ማለት ነው። አዎ ይሞታሉ። ለጥቅም አይደለም ይውሉም አሉ። በባህር ዳር ዩኒቨርሲቲ ግብርናና አካባቢ ሳይንስ ኮሌጅ የአሳ ሀብትና ዱር ህይወት ትምህርት ክፍል ዳይሬክተርና ተመራማሪ ዶክተር ምኑየለት መንግስት ስሪቱ የሱዳን የሆነው ባለነጠላ ክር የሚሰራ ጠባብ መረብ በሆነ አሳዎች ማስገርና ለገበያ ማቅረብ ኃላፊነት የጎደለው ስራ በመስራት የአሳ ሀብታችን ስጋት ላይ ጥለውታል ይላሉ። ጠባብ የሆነ ጨፍጫፊ አውዳሚ የሆነ መረብ ይጠቀማሉ ውሃ አካሉን ላይ። ከዚህ በተጨማሪ ይሄ እንዳለው ሆኖ አሳዎቹ ለመራባት በተለይ እዚህ ብርቅዬ የነጭ አሳ ዘሮች ኢትዮጵያ ውስጥ ከኢትዮጵያም ጣና ብቻ የሚገኙ 15 17 ዝርያዎች አሉ። እነሱን ደግሞ ለመራባት ወደ ላይ በሚሄዱበት ወቅት በመረብ በመዝጋት አልፎ አልፎም ትልቅ ግድብ በመስራት በእንጨቱ ክትር በማድረግ የመያዝና እንቁላላቸውን ሳይጥሉ ሳይራቡ ዘራቸውን ሳይተኩ የማጥፋት ዘመቻው
ከጊዜ ወደ ጊዜ እየባሰ የመጣበት ሁኔታ ነው አለ። ወጣቱ ህገወጥ ሆኖ ያሳሃብቱን ከመጉዳት ስራው ቀጣይነት እንዲኖረው በተፈቀደው መረብ ብቻ እንዲያጠምዱ ይመክራል። ነገ እነዚህ ያሳዝርያዎች ካጠፋናቸው የምናሰግረው አናገኝምና ቁጥጥር ሊደረግ ይገባል ብሏል። አይ ህገወጦችን ምን አለ መሰለሽ እንዲሁም ራሱ ህግ እንድከዝካውን በኋላ እየተከታተለ ያለውን ነገር ማለት ነው ያደረሽቱ እንዲሁም ለወደፊት መራርጦ ያሉት የገሌ ማንማን ሰራን ተብሎ ተጠብቆ ራሱ የሆነ እንት ቢሰጣ አሪፍ ይላል። ህገወጥ አስጋሪዎች በግዴለሽነት አሳዎችን በሚራቡበት ጊዜ ማውጣት ለተጠቃሚውም ለአስጋሪውም ፋይዳ ቢስ ነውና እንዲጠነቀቁ እንሰራለን ብለዋል ዶክተር ምንየለት። እነዚህ አስጋሪዎች ኃላፊነት ሊሰማቸው ይገባል። እንደተጨፈጨፈ የቀነስ እንደሆነ ያይቷል ባይናቸው መሰክራሉ አሳ ጠፍቷል ይላሉ። ያን ሲያረጉ ግን እነሱ ህጋዊ ሆነው የመራቢያ ወቅቱን ጠብቀው ማስገራቸውን ማቆም አለባቸው። ቢያንስ አንድ ጊዜ ተራብቶ አሳው ሊመለስ ይገባል። ገና ሳይረባ ዘር ሳይተካ የምናረገው ጭፍጨፋ እነሱ በከፍተኛ ኃላፊነት ተሰምቷቸው መስራት ካልቻሉ ከባድ ነው የሚሆን። ሌላው ምናልባት የቀበሌ አሳብት አስተዳደር ኮሚቴ የሚባል የተቋቋመ ከዚህ በፊት በፕሮጀክት ያንን ስራውን እንዲሰራ ያ አካል ከቀበሌ ሊቀመንበር ጀምሮ ፖሊስ አለ፣ የፍትህ አካል አለ፣ የግብርና ባለሙያዎች አሉ። እነዛ ህጋዊ ያልሆኑትን የሚጠየቁበት መንገድ ሊመቻች ይገባል። በትልልቅ ወንዞችና ገባር ወንዞች ላይ ከሰኔ እስከ ጥቅምት ባሉት ወራት አሳን ባለማስገር የአሳ ዝርያዎቻችን እንዲቀጥሉ አስጋሪዎች ጥንቃቄ እንዲያደርጉም ተመላክቷል።